ሰላም ሺ በጥያቄያቸው መሰረት የካስተርድ ክሬሙን አሰራር ላሳያችሁ መጥቻ አለውኝ በመጀመሪያው እንቁላል የበቆሎ ዱቂት ስኳር ቫኒላ እና ወተት ያስፈልገናል ወተቱ ከግማሽ ሊትር ትንሽ በለጥ ማለት አለበት እሱን መጀመሪያ እንጠዳለን ከዛ በመቀጠል እንቁላላችንን እንደዚህ እቃ ላይ አድርገን በደንብ እንመተዋለን ወተቱን ስንጥደው ትንሽ ጣዓም እንዲኖረው የሎሚ ልጣጭ ብናደረግበት በጣም አሪፍ ነው የሚሆነው በመቀጠል የምናደርገው የበቆሎ ዱቄት በዚህ መለኪያ ግማሽ ኩባያ ነው የሚሆነው ወይም ደግሞ በግራም ሲሆን ደግሞ 60 ግራም ነው የሚሆነው ማለት ነው ስኳሩ ደግሞ በዚሁ በተመሳሳይ ግማሽ ኩባያ ነው የሚሆነው በግራም ሲሆን ደግሞ ስኳሩ 120 ግራም ነው የሚሆነው ይህንም በደንብ እንደዚህ አድርገን በደንብ ነው ሚክስ ማድረግ ያለብን በኋላ እንዳይጓጉልብን ማለት ነው ከዛ በመቀጠል ያፈላነውን ወተት አምጠተን እንጨምርበታለን ከላይ ቀጥታ ይህንን ሚክስቸር ወተቱ ላይ ካደረግ ነው ሊጓጉል ስለሚችል ደስ የሚል ቴክስቸር አይሰጠንም እና ቫኒላውን ደግሞ እኛ የምንፈልገውን ያህል ነው የምናደርገው እኔ ሁለት በክዳኗ ሁለት ነው ያደረኩትን። ይሄ ግማሽ ኩባያ ያደረኩት ስኳር አይበዛም ጣፋጭነቱን በጣም አሪፍ ነው የሚያደርገው እንዲበዛ ከፈለጋችሁ ማብዛት ትችላላችሁ እንዲያንዝም ከፈለጋችሁ ደግሞ መቀነስ ትችላላችሁ ከዛ በመቀጠል ወተታችን የተረፈውን መልሰን እንጥድና እዚጋ ያዘጋጀነውን ሚክሸር እንጨምርበታለን እዛ ላይ ማለት ነው እና አሁንም እንደነገርኳችሁ እንዳይጓጉል በደንብ ማማሰል ይጠበቅብናል እና አሁን ይኸው እንደምታዩት እንደዚህ በደንብ ወፍሯል አሁን በመቀጠል የምናደርገው ይህንን አውርደን እቃ ላይ ፊሪጅ ውስጥ ትንሽ እናስቀምጠዋለን እኔ ያሳድረዋለሁኝ ሲያድር አሪፍ ነው የሚሆነው እና እንደምታዩት እንደዚህ ለኬክ ብቻ ሳይሆን ቦክሰኛ ውስጥ እንደዚህ ይደረጋል ኦር ደግሞ ለታርትም እንደዚህ አድርጎ መስራት ይቻላል